በአማራ ክልል የትምህርት ጥራት ችግር ለመቅረፍ የክልሉ ባለሀብቶች የሚስተዋለውን ችግር ለመቅረፍ የክልሉ ባለሀብቶች የዳስ ትምህርት ቤቶችን ወደ መደበኛ ትምህርት ቤቶች ለመቀየር ቃል መግባታቸው የሚታወስ ነው። የክልሉ ትምህርት ቢሮም ባለሀብቶቹን ለመደገፍ መሟላት የሚገባቸውን ነገሮች ያመቻቸ ቢሆንም እስካሁን ወደ ስራ የገቡ ባለሀብት የለም ብሏል። ይዝባለም ጌታነህ ተጨማሪ አላት። ዋጋ መርገሌ ሰሜን ጎንደር ጠለምት። የትምህርት ጥራት ችግር ከሚስተዋልባቸው ክልሎች መካከል የአማራ ክልል አንዱ ነው። የትምህርት ጥራቱ ከፍ እንዳይል ካደረጉ ምክንያቶች መካከል ደግሞ መሰረተ ልማት ያልተሟላላቸው ትምህርት ቤቶች፣ ከፍ ሲል አሁንም በዳስ ትምህርት ቤት የሚማሩ ህጻናት መኖራቸው ነው። የክልሉ መንግስት እነዚህን የዳስ ትምህርት ቤቶች ወደ መደበኛ የመማሪያ ክፍሎች ለመቀየር ዋነኛ ድጋፍ ሰጪዎችም የክልሉ ባለሀብቶችን አድርጎ እየሰራ ነው። ከባለሀብቶች ጋር የዳስ ትምህርት ቤቶቹን ለመቀየር ምክክር አድርጎ በነበረበት ወቅት ባለሀብቶቹ ቃል መግባታቸው የሚታወስ ነው። የክልሉ መንግስት ትምህርት ቤት በሌለባቸው አካባቢዎች በዳስ በሚማሩ ትምህርት ቤት ባለሀብቱ እና መንግስት በማስተባበር እንዲሰራ የቀረበውን ሀሳብ በሙሉ ልብ እንደግፋለን። ስንቱን ትምህርት ቤት ልናግዝ እንደምንችል ከተቀመጠ በኋላ አንድ ትምህርት ቤት ለመስራት ዝግጁ ነኝ። አሁን የተሰጠውን መልካም ድጋፍ መነሻ በማድረግና ባለሀብቱን በማበረታታት ትምህርት ቤቶቹ ተለውጠው ማየት የህብረተሰቡ ፍላጎት በመሆኑ መንግስት የተቀበለውን የቤት ስራ የታደረሰው ስንል የክልሉን ትምህርት ቢሮ ጠይቀናል። የመጀመሪያው ስራ ከባለሀብቶች እነሱ ከመስራታቸው በፊት እኛ ቢሮ የምንሰራው ስራ አለ፣ ዞንና ወረዳ የሚሰራው ስራ አለ። እነዚህ ሁለቱ ዞኖች ላይ ነው ደረጃቸውን ያልጠበቁ ትምህርት ቤቶችን ደረጃቸውን እንዲጠብቁ የሚሰሩ። ከዚህ አኳያ በዞን በኩል ወረዳዎች እንዲመረጡ የማድረግ ስራ ተሰርተዋል። ሰሜን ጎንደር ላይ ግንባታው የሚካሄድባቸው ወረዳዎች የመለየት ስራ ተሰርተዋል። ዋግምራ ብሔረሰብ አስተዳደር ዞን ላይም ግንባታው የሚካሄድባቸው ወረዳዎች ተለይተዋል። የሚቀየሩ ትምህርት ቤቶች ልየታ ማለቁንና ባለሀብቶቹ ወደ ስራ እንዲገቡ መመቻቸቱን ዳይሬክተሩ ገልጸዋል። የተመረጠልንን ትምህርት ቤት የተመረጠልን ወረዳ ሳውቁ እያሉ እየጠየቁን ያሉ ባለሀብቶች አሉ። የትምህርት ቤቶች ልየታ ኦልሞስት ተጠናቋል። እሱን ይዘን አሁን እኛ ትምህርት ቢሮ ከዞን መስተዳድር አካላት ጋር ለባለሀብቶች እነዚህን ዝርዝር መረጃዎች እናሳውቃቸዋለን። ወደ ስራ የሚገቡም ከዚህ በኋላ ነው የሚሆነው። በቢሮ በኩል መደረግ የሚገባውን ሁሉ ያደረጉ ቢሆንም እስካሁን ወደ ስራ የገባ ባለሀብት ግን የለም ብለዋል። አንድም ባለሀብት ቃል በገባው መሰረት አልገነባም አልሰራም ያለም ባለሀብት የለም። የሰብል ወቅትም ስለሆነ ይህንን የመለየት ስራ እስካሁን ስራ ቆይተናል። አሁን መረጃዎችን አደራጅተን እንሰጣቸዋለን። ወደ ስራ ይገባሉ ብለን ነው የምናስብ። እስካሁን ባለን መረጃ ወደ ስራም ይህን መረጃ በሰጠ ነው ወደ ስራ የገባ ባለሀብትም የለም። ባለሀብቶች ለህዝብና ለመንግስት የገቡትን ቃል ወደ ተግባር በመቀየር የነገዋን ኢትዮጵያ የሚቀበሉ ህጻናትን ራዕይ ማለምለም ሀገራዊ ብቻ ሳይሆን ሰብአዊ ግዴታ መሆኑን ተገንዝቦ ድንጋይ ላይ ተቀምጠው በፀሐይና በብርድ ፈተና ውስጥ ያሉትን ህጻናት መታደግ አሁንም የመንግስት የቤት ስራ መሆኑ ቀጥሏል። በጤና መድናት ተገባበር የሚስተዋሉ ችግሮችን በማረም የዜጎችን ጤና መጠበቅና ህይወትን መታደግ ይገባል ሲሉ የአማራ ክልል ምክትል ርዕሰ መስተዳደር አቶ ላቀ አያሌው አሳሰቡ። የወረዳ ትራንስፎርሜሽንና የማህበረሰብ አቀፍ ጤና መድን እውቅና አሰጣጥ ንቅናቄ መድረክ በባህር ዳር ከተማ ተካሂደዋል። አሻግሬ መንገሻ ተጨማሪ አለው። በክልሉ በ2003 ዓ.ም በሶስት ወረዳዎች በሙከራ ትግበራ የተጀመረው የማህበረሰብ አቀፍ የጤና መድን አሁን ላይ 181 ወረዳዎችን ማቀፍ ችሏል። በባህር ዳር በተካሄደው የጤና መድን እውቅና አሰጣጥና ንቅናቄ መድረክ ላይ እንደተገለጸው በተለይም መደበኛ ባልሆነው ክፍለ ኢኮኖሚ ላይ በተሰማሩ ዜጎች ላይ የጀመርነው የማህበረሰብ አቀፍ የጤና መድን ፕሮግራም ከዓመት ወደ ዓመት የተጠቃሚ ቁጥር እያደገ በመምጣቱ የጤና አገልግሎት ወጫችንን በአገር ውስጥ ፋይናንስ ምንጭ መሸፈን እንደምንችል የሚያመላክት ውጤት መሆኑን ያሳያል። በማህበረሰብ አቀፍ የጤና መድን የታቀፉ ወረዳዎችና ተጠቃሚ አባላት ቁጥር እያደገ ቢመጣም የመድኃኒት አቅርቦትና ግብአት የመሳሰሉ ተግዳሮቶች ስርዓቱን የተታተኑት መሆናቸውን የጤና ቢሮ ኃላፊው ዶክተር መልካሙ አብቴ ያመላክተዋል። የሕክምና ተቋማት ማሟላት የሚገባቸውን ግብአቶች አሟልተው አለመገኘታቸውና የከተማ ማህበረሰብ አቀፍ ጤና መድን ተቋማት መጥበብ፣ ከሶስተኛ ወገን የሚገዙ መድኃኒቶች የዋጋ መጨመር እንደ ዋና ዋና ተግዳሮቶች የተለዩ በመሆናቸው ህብረተሰቡ፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ በየደረጃው የሚገኙ አመራርና ባለሙያ
ለጉዳዩ ትኩረት በመስጠት ርብርብ እንዲያደርጉ በዚህ አጋጣሚ ጥሪን ማስተላለፍ ፈልጋለሁ። የክልሉ ምክትል ርዕሰ መስተዳድር አቶ ላቃ ያለው በጤና መድን ስርዓቱ የሚታዩ ክፍተቶችን በፍጥነት በማረም የዜጎችን ጤንነት መጠበቅና ህይወትን መታደግ ይገባል ብለዋል። መታከም ለማይችሉ የህብረተሰብ ክፍሎች የተመደበን በጀት ለሌላ ስራ የሚጠቀሙ እንዳሉ ሪፖርቶች ያመለክታሉ። በመሆኑ እነዚህንና ሌሎችን ችግሮች በፍጥነት በማረም የህዝባችንን ጤንነት እንጠብቅ ህይወቱንም እንታደግ ብለን የምናስብ ከሆነ የመጀመሪያው ጉዳይ በመከላከል ላይ አተኩረን ተላላፊ በሽታዎችን መከላከል፣ ይህን ተግባር ለመፈጸም መላውን ህዝብ ማንቃት፣ ማደራጀት፣ ወደ ተግባር ማስገባትና ውጤት ማስመዝገብ ነው። የፌዴራል ማህበረሰብ አቀፍ የጤና መድን ኤጀንሲ በወረዳ ትራንስፎርሜሽንና በጤና መድን አተገባበር በሀገር አቀፍ ደረጃ 17 ወረዳዎች እውቅና የተሰጣቸው ሲሆን 8 ወረዳዎች በአማራ ክልል የሚገኙ መሆናቸውን ገልጿል። በዘርፉ የሚታዩ ተግዳሮቶችን ቀርፎ የበለጠ ውጤታማ ለመሆንም በትኩረት ይሰራል ብሏል። የአቅርቦት ችግሮች ወይም የጤና ባለሙያዎችን ክፍተት እንዴት ይፈታል የሚለው በየደረጃው ካለው አካል አመራር ጋር እየተሰራ ነው ያለው። በተለይ ከኢትዮጵያ መድኃኒት ኤጀንሲ ጋርም ከጤና ሚኒስቴር ጋርም ከክልል ጤና ቢሮዎችም በየደረጃው ካሉት ወይም ጉዳዩ ከሚመለከታቸው አካላት ጋር እየተሰራ ይገኛል ማለት ነው። በወረዳ ትራንስፎርሜሽንና በማህበረሰብ አቀፍ የጤና መድን የተሻለ አፈጻጸም ያስመዘገቡ ዞኖችና ወረዳዎች እውቅና ተሰጥቷቸዋል። በእውቅና አሰጣጡ የተሻለ አፈጻጸም ያለው የምስራቅ ጎጃም ዞን ሽልማቱ የበለጠ ተነሳሽነት እንደሚፈጥርለትም የዞኑ ጤና መምሪያ አስገንዝቧል። የበለጠ ሀቅም የሆነን ሞራልም የሆነን የሚያነሳሳን እና ሌት ቀን እንድንሰራ ትልቅ ስንቅ የሚሆነን ስለሆነ ይህን ሽልማት ትልቅ አደራ ነው የተጣለብን። ይህን ሽልማት ደግሞ ይዘን ነገ ከነገ ወዲያ አጠቃላይ በዞናችን ያሉ ወረዳዎችን ሁሉንም ተደራሽ አድርገን ትራንስፎርም እንዲያደርጉና ህዝብን የጠቀመ ስራ እንዲሰሩ ውጤታማ እንዲሆኑ አሁን ካሉበት በከፍታ ደረጃ ተለውጠው ትራንስፎርም እንዲያደርጉ እንድናደርግ የበለጠ ያነሳሳናል። የሰሜን ሸዋ ዞን ዝቅተኛ አፈጻጸም የታየበት ሲሆን አመራሩ በትኩረት ባለመስራቱ ለውጤቱ ማነስ በምክንያትነት የዞኑ ጤና መምሪያ አስቀምጧል። በተለይ በጤናው ዘርፍ ያሉ አመራሮች በትኩረት ይዞ ስራውን እስከታች ድረስ እስከ ቀበሌ ድረስ መስራት ይጠበቃል። ከዚህም ውስጥ እንደ ዞናችን ብዙ ወረዳዎች ወደ ትራንስፎርሜሽን የተጠጉ ወረዳዎች አሉ፣ ግን በአሁኑ ሰዓት ትራንስፎርም ያደረገ ወረዳ የለንም። ስለዚህ ይህንን በመለኪያዎቹ መሰረት በደንብ ትኩረት ይዘን ህብረተሰቡን መጥቀም አለብን ብለን እናስባለን። በዘንድሮ በጀት ዓመት ላይ በሰፊው እንቅስቃሴ ጀምረናል። ከጤና መድን ጀምሮ በደቡብ ወሎ ዞን መቅደላ ወረዳ በነበራቸው ጉብኝት የተሻለ የውሃ ማሰባሰብ ልምድ መቅሰማቸውን ጉብኝት ያደረጉ የኤርትራ ልዑካን ገለጹ። ከኤርትራ የእርሻ ሚኒስቴር የመጡ ልዑካን በመቅደላ ወረዳ የሚገኙ የመስኖ ግድቦችን ጎብኝተዋል። ከድራሊ ተጨማሪ አለው። በአማራ ክልል ደቡብ ወሎ ዞን 56 የመስኖ ግድቦች ይገኛሉ። በእነዚህ ግድቦችም ከ127,000 በላይ የዞኑ ነዋሪዎች ተጠቃሚ ሆነዋል። ከሰሞኑም ከኤርትራ የእርሻ ሚኒስቴር የተውጣጡ ልዑካን በወረዳዋ ጉብኝት አካሂደዋል። ከኤርትራ የመጡ ልዑካን መቅደላን እንዲጎበኙ የተፈለገው በውሃ ማሰባሰብ የተሻለ ተሞክሮ ያላት ወረዳ ሆና በመገኘቷ ነው። የአማራ ክልል ግብርና ቢሮ የአነስተኛ መስኖ መሰረተ ልማትና የመስኖ መሐንዲሱ አቶ ሙልጌታ አበበ እንደሚሉት እነዚህ ማስኖሪ ግድቦች እና ያሳየ ናቸው። እነዚህ ዳሞች በጣም በአነስተኛ ወጪ የሚሰሩ ግን ደግሞ የተሻለ ጥራት ያላቸው ወጪ ቆጣቢ በጊዜም ሲታይ በአጭር ጊዜ ውስጥ መሰራት የሚችሉ ናቸው። የኤርትራ ልዑካን መሪ አቶ ኢዮብ ገብረ መስቀል በበኩላቸው ኢትዮጵያና ኤርትራ ተመሳሳይ መልክዓ ምድርና የዝናብ ስርጭት ያገኛሉ፣ ይሁንና ግን መቅደላ ወረዳ ላይ የተሻለ የውሃ ማሰባሰብ ስራ እንዳለ ተመልክተናል ብለዋል። ይህን አካባቢ ኦልሞስት ከኛ አካባቢ ጋር ተመሳሳይነት አለው እና ይህን ግምት በማድረግ የኛ ሜን ኦብጀክቲቭ ደግሞ እናንተ እንዴት አድርጋችሁ ውሃውን ሀርቨስት እንደምታደርጉትና በዛ ላይ ደግሞ እንዴት ኤፊሽንትሊ እንደምትጠቀሙት የኖሌጅ ጌን ለማድረግ ነው እና እንዲያም ከምትጠበቁት በላይ ብዙ ትምህርትና እኛ የምንፈልገውን አይነት አሰራር ደግሞ ስትሰሩ ስላገኘ ነው አመጣጣችን ሞር ዛን 100% ኢፌክቲቭ ነበር። ጉብኝታቸው ስኬታማ እንደነበር የገለጹት አቶ ዮብ በርካታ ትምህርቶችን እንደቀሰሙም ነው የተናገሩት። እኛ ከምንሰራው በላይ ነው የሰራችሁት። ምክንያቱም እናንተ አንዋል የምታገኙት ሬንፎል እና እኛ የምናገኘው ሬንፎል ኦልሞስት የእናንተ ግማሽ ነው እኛ የምናገኘው እና እናንተ ደህና ውሃ እያገኛችሁ ይህን ያህል በመስራታችሁ እኔ አይ ቲንክ ትልቅ ስራ ነው የምለው። ስለዚህ
እናንተ ከኛ ጋር አይሄድናችሁ በውሃ ተቃቀመና ባተግባብሩ ዙሪያ ላይ የደቡብ ዞን ግብርና መምሪያ ኃላፊ አቶ ታደሰ ግርማ በበኩላቸው የሉካን ቡድኑ አባላት በተመለከቷቸው የመስኖ ግድቦች መልካም ተሞክሮችን አግኝተናል ብለውናል ያሉ ሲሆን ዞኑ ይህን ስራ በተለይ ባለፉት 4 አመታት በትኩረት ሲሰራ ቆይቷል ብለዋል። የውሃ ማሰባሰብ ስራው በቀጣይ ጊዜያትም ተጠናክሮ እንደሚቀጥል ነው ያነሱት። ውሃን ባጭር ወይም ባጭር በትንሽ ገንዘብ ባጭር ጊዜ እየሰራን አርሶ አደሩን ተጠቃሚ እያደረግን ያለበት ሁኔታ ነው ያለው። ይዚህ አይነት አሰራር እነሱም ጋር አለ፣ ግን ከጥራት ከኳሊቲው አካባቢ ኢቭን አሰራራቸው ከስራ ድል ፈጠራ ጋር የማያያዝ ሁኔታዎች የሉም። ስለዚህ ይህን ልምድ በደንብ ወስደንበታል ነው ያሉት። አንዳንዱም ከስልት ማስወጫው አካባቢም እንደዚሁ የወሰዱበት ልምድ አለ። በእኛ ዞን ደረጃ እንግዲህ ባለፈው ሀረር አካባቢዎችም እንደዚሁ መጥተው ልምድ የወሰዱበት ሁኔታ ነው ያለው። አሁንም ኤርትራውያን ወንድሞቻችን ጥሩ ልምድ የወሰዱበት ሁኔታ እንዳለ ነው እንግዲህ የተረዳ ነው ከነሱ ማለት ነው። የልኡካን ቡድኑ ጉብኝት የህዝብ ለህዝብ ግንኙነቱንም የሚያጠናክር እንደሆነ ተገልጿል። ማንኛውንም ቤት ለንግድም ሆነ ለመኖሪያ የሚያከራይ ግለሰብ የተከራዩን ማንነት በዝርዝር በጽሁፍ በመያዝ አቅራቢያው ላለ የፍትህ ተቋም ወይም ቀበሌ በ24 ሰዓት ውስጥ የማሳወቅ ግዴታ አለበት። የቤት ባለቤት የሆነ ሰው በቤት ቁጥሩ ውስጥ የተመዘገቡትንና መታወቂያ ያወጡትን ሰዎች ከቀበሌ ማህደሩ በማጣራት በእሱ ፈቃድ ብቻ የተመዘገቡ መሆናቸውን አለማረጋገጥ በወንጀል ተጠያቂ እንደሚያደርግ ያለው ግንዛቤ አናሳ መሆኑ ተመላክቷል። ጽዮን አበበ በጉዳዩ ዙሪያ ዝርዝር አላት። ማንኛውም ሰው ቤት ለንግድም ሆነ ለመኖሪያ ክፍል፣ ቦታ፣ ተሽከርካሪ የሚያከራይ ከሆነ የተከራዩ ማንነት በዝርዝር በጽሁፍ በመያዝ አቅራቢያው ላለ የፍትህ ተቋም ወይም ቀበሌ በ24 ሰዓት ውስጥ ማሳወቅ ይገባዋል። ይህም ለአከራይና ተከራይ የጋራ ጥቅም ሲባል አስፈላጊነቱ የጎላ ነው ይላሉ የህግ ባለሙያው አቶ ጥጋቡ ደሳለኝ። አከራይ ለአከራየው ቤትና ለተከራዮቹ ደህንነት ሊሆን ይችላል፣ ማንነት ሊሆን ይችላል፣ በዝርዝር ማወቅ አለበት። ማን ነው ያከራየሁት? አከራዩም ጥቅምና ደህንነት ራሱ ሲባል ሳይከፍለው ቢሄድ ተከታትሎ ያንን ጉዳይ ማስፈጸም እንዲቻል፣ ተከራይ ወንጀል ቢሰራ አከራዩ በተከራዩም ላይ እንዲሁ ወንጀል ቢሰራ፣ ለምሳሌ ዝርፊያ ቢፈጽምበት፣ ቤቱ ተሰብሮ ቢሆነ ራሱ ቢጠፋ ተከራዩ የአከራዩን እንግዲህ የኪራይ ውሉ ላይ የአከራይ ግዴታዎች፣ የተከራይ መብቶች የሚሉ ጉዳዮች ይጻፋሉ ወይም ሰፍረው ይገኛሉ። በ2001 ዓ.ም በወጣው የጸረ ሽብር አዋጅ ቁጥር 652 ዝባር 2001 በአንቀጽ 15 ላይ እንደተቀመጠው ማንኛውም የንግድም ሆነ የመኖሪያ ቤት፣ ቦታ፣ ተሽከርካሪ ወይም ተመሳሳይ መገልገያ አከራይ የሆነ ሰው የተከራዩ ማንነት ለፍትህ ተቋማት የማሳወቅ ግዴታ አለበት። ይህ ሳይሆን ቀርቶ አከራይ በይዞታው ውስጥ ለሚፈጸም የትኛውም የወንጀል ድርጊት ተጠያቂ ነው ብለዋል የህግ ባለሙያው። በይዞታው በአጥር ክልሉ በሱ የቤት ቁጥር ለተፈጠረ ነገር የጋራ ኃላፊነት ስላለበት በፍትሐብሔርም በወንጀሉም የሚያስጠይቅበትና ተጠያቂ የሚሆንበት ጉዳይ አለ። አንደኛ አለማሳወቁ ወይም የተከራዩ ማንነት አለማወቁ፣ ሁለተኛ ደግሞ ማቅረብ አለመቻል። ምክንያቱም ማወቅ ነበረበት። አላውቅም ካለ የወንጀል እንትኑን ይሸከማል፣ የወንጀል ተጠያቂነቱን የሚሸከምበት ጉዳይ ይኖራል። የቤት ባለቤት የሆነ ሰው በቤት ቁጥሩ ውስጥ የተመዘገቡትንና መታወቂያ ያወጡትን ሰዎች ከቀበሌ ማህደሩ በማጣራት በሱ ፈቃድ ብቻ የተመዘገቡ መሆናቸውን ማረጋገጥ ይገባል። ይህም በወንጀል ተጠያቂ ላለመሆን ቅድመ ጥንቃቄ ነው ይላሉ የህግ ባለሙያው አቶ ጥጋቡ። ቀበሌ መታወቂያ በአንዳንድ ሰዎች የቤት ቁጥር 10 15 20 ድረስ የሚወጣበት ይህንን አላውቅም ነበር ማለት ከተጠያቂነት አያድንም። የቀበሌ መስተዳድሮች ይህንን ጉዳይ እንዴት ነው የሚፈጽሙት፣ እንዴት በምን አግባብ ነው የሚለውን ማወቅ አለበት። በቤት ቁጥሬ ወይም በማህደሬ በፋይሌ ምን ምን ነገር ነው የተፈጸመው የሚለውን ነገር ማወቅ አለበት። ስለዚህ አንደኛ የወሳኝ ኩነት ምዝገባ አዋጅም ስለ በግለሰቦች ይዞታ ቤት ማንነት ዙሪያ የሚለውም ነገር አለ። እሱ የማያውቀው ተሞልቶ ከሆነ ሄዶ መጠየቅ መብት ነው። ህግን አለማወቅ ከተጠያቂነት አያድንም እንዲሉ ህብረተሰቡ በደመ ነፍስ የሚያከናውናቸው ድርጊቶች ህግን ካለማወቅ የመነጨ በመሆኑ በወጣው ህግ መሰረት መንግስታዊና የግል ድርጅቶች ላይ የመገልገል መብቱን እያስከበረ አይደለም። የመገናኛ ብዙሀን፣ የሲቪክ ማህበራት፣ የበጎ አድራጎት ድርጅቶችና ሌሎች ህግን በማሳወቅ በኩል ኃላፊነታቸውን እንዲወጡም ተጠይቋል። በአዊ ብሔረሰብ አስተዳደር በጓጉሳ ሽጉዳድ ወረዳ በደረሰ የትራፊክ አደጋ የ13 ሰዎች ህይወት አለፈ።
የወረዳው ፖሊስ ጽፈት ቤት ኃላፊ ዋና ኢንስፔክተር አማረ ፈረደ እንደተናገሩት ዛሬ ረፋድ 3 ሰዓት ላይ በወረዳው አዲስ ዓለም ከተማ አካባቢ ነው የትራፊክ አደጋው የደረሰው። ከጂጋ ወደ ባህርዳር ተሳፋሪ ጭኖ ሲጓዝ የነበረ የህዝብ ማመላለሻ ሚኒባስ ወደ አዲስ አበባ ሲጓዝ ከነበረ ከባድ የጭነት መኪና ጋር ተጋጭቶ የ13 ሰዎች ህይወት አልፏል። ከባድና ቀላል ጉዳት የደረሰባቸው ሰዎች እንዳሉም ኢንስፔክተሩ ተናግረዋል። ያደጋውን መንሰይ ለማጣራት ጥረት እየተደረገ ነውም ብለዋል። ጉዳት እየደረሰባቸውን ወደ አቅራቢያ የጤና ተቋም የመላክና የሟቾችን አድራሻ የመለየት ስራ እየተሰራ መሆኑንም ኃላፊው ተናግረዋል። ባልደረባችን የማነ ብርሃን እንደዘገበው